ጠናስጥልኝ ተመልካቾቼ በዛሬው ቪዲዮዬ በጥቅልጎመን በካሮትና በእንቁላል የሚሰራ ለልጆችና ለአዋቂዎችም የሚሆን ቆንጆ የቁርስ አሰራር ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኑት። አመሰግናለሁ። ሰፋና ወርጎድ ባለ ሳህን ውስጥ አንድ መካከለኛ ሳይዝ ያለው የጥቅልጎመን በዚህ መልኩ አነሳ አድርጌ ከትፌ ወደ ሳህን ውስጥ አድርጌያለሁ። ግማሽ ኩባያ የሚያክል ካሮት አደርጋለሁ። ካሮቱን ልክ እንደዚህ ተከታተፈን ይገዛሁት። ካሮቱን ራሳችንን ቢሆን ፈቅፍቀን ማስገባት እንችላለን ወይም በስሱ ከትፈን ማስገባት እንችላለን። ቅመም አደርጋለሁ። ኦል ፐርፐስ ቅመም ነው የተጠቀምኩት። እናንተ ባላችሁ ወይም ያላችሁን ቅመም ማስገባት ትችላላችሁ። አንድ ሻይ ማንኪያ አስቀባለሁ። ግማሽ ሻይ ማንኪያ ቁንዶ በርበሬ፣ ግማሽ ሻይ ማንኪያ ከሙን፣ አንድ ሻይ ማንኪያ ጨው፣ አንድ ሾርባ ማንኪያ ዘይት። ዘይቱን ሳስቀባ አልቀረጽኩትም። ሶስት እንቁላል አስቀባለሁ። ሶስት ሾርባ ማንኪያ ዱቄት አስቀባና አቀላቅላቸዋለሁ። ዱቄቱን ኦል ፐርፐስ ዱቄት ነው የተጠቀምኩት። አቀላቅዬ ጨርሻለሁ። ለ30 ደቂቃ የሚያህል ፍሪጅ አስቀምጣለሁ። ፍሪጅ ውስጥ ስናስቀምጣው ጥቅልጎመኑና ካሮቱ በቅመሙና በጨው ተብላልተው ውሃ ነገር ይተፋል። በዛ ላይ ደግሞ ልልት ይላል ማለት ጥቅልጎመኑም ካሮቱም ትንሽ ጠንከር ማለት ባህሪ ስላላቸው እንደዛ አድርገን ስናስቀምጣው በጨውና በቅመሙ ላላ ማለት ለፍስፍስ እንደማለት ነገር ይላል። የማበስልበትን ቃ አዘጋጃለሁ። ከአዘጋጀሁት የጥቅልጎመን ካሮትና እንቁላል ውህድ በማንኪያ እየቆነጠርኩ የማበስልበት ቃ ላይ አደርጋለሁ። ኦቨንን 350 ፋራናይት አድርጌ ለ25 ደቂቃ ነው ማበስለው። ከ25 ደቂቃ በኋላ ይሄን ይመስላል ቆንጆ ሆኖ ነው የበሰለው።
በጣም ቆንጆና ጤናማ የቁርስ አሰራር ነው። ለልጆችም ሆነ ለአዋቂ ተመራጭ ነው። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።